ሰላም ተመልካቾቼ ቤተልሔም ነኝ። የዞትሮ በዚህ ሰዓት የሚተላለፍላችሁ ኤልቲቪ ሾው የተባለው ፕሮግራም ነው። እንግዲህ በአገራችን አንድ ክስተት ተከስቷል። እኔም ወቅታዊ ጉዳይ ለማየት የተለያዩ ፖለቲከኞችን እያነጋገርን እንገኛለን። አሁን የምገኘው አክቲቪስት ጆር ማመድቀ ነው። እሳቸው በወቅታዊ የአገራችን ሁኔታና የፖለቲካ መልከታቸውን ለማየት እንሞክራለን። እንድትከታተሉ ጋብዛለሁ። አብራችሁ ይቆዩ። አቶ ጆር እንኳን ደህና መጡ ወደ እኔ ፕሮግራም። በድጋሚ ስለተገናኘን በጣም አመሰግናለሁ ፈቃደኛ ስለሆኑ። አመሰግናለሁ። ለምን እንደጠፉ ፖለቲካው ላይ ለተወሰነ ጊዜ ጠፍተዋል። በዛም ጥያቄ ሲነሳ ነበር። እኔም ራሱ በአንድ ፕሮግራሜ ለምን እንደጠፉ አንስቼ ነበረ። በምን እንደጠፉ ይንገሩኝ እና ቀጥሎ በአገራችን ወቅታዊ ጉዳዮች ላይ አስተያየቶትን ይሰጡኛል። እንግዲህ ከወጣትነቴ ጀምሮ ኦልሞስት በተለይ ባለፉት 15 ዓመታት በየቀኑ ጽፍ ነበረ፣ በየቀኑ እናገር ነበረ። አሁን ደግሞ ዝም ብዬ መሞከር እስቲ ከመናገር ምናልባት ማዳመጡ ሊጠቅም ይችላል ወደሚለው ነው። ረመዳንም ስለነበረ ተገጣጠመ። ከዛው ጋር ተያይዞ ደግሞ ከዚህ በፊትም እንዳልኩት ሸበትም ስላልኩ አንዳንድ የሽምግልና ስራዎች እንሰራለሁ በተለያዩ ቡድኖች መካከል እና አጠቃላይ ሳየው ትንሽ ዝም ብዬ ሂደቱን ልየው ከሚለው ጋር ተያይዞ ነው ዝም ያልኩት። ለአጭር ጊዜ ነው ወይስ እንደገና ይመለሳሉ? ፖለቲካ ያው ሱስ ይሆናል ስለሚባል ርግፍ አድርጎ መተው እስከ ሽምግልና ድረስ አይሞከርም ይላሉ ሰዎችና ይችላል። እሱስም ቢሆን ወደ ሌላ ቻናል ማድረግ ይቻላል። መናገርን ትቶ መጻፍ ይቻላል። ሌሎች የፖለቲካ ስራ የግድ መናገርን የመጻፍ ብቻ አይደለም፣ የማደራጀት ትሬኒንግ የመስጠት ሌሎች አይነት ስራዎች ላይ ቻናል ማድረግ ይቻላል። እና እንደ ድሮ ሬጉላርሊ ምናገር ምጽፍ አይመስለኝም። ግን ያው ያለው የሀገሪቷ ሁኔታ አንዳንዴ አስገድዶ ዝምታ የሚያሰብርበት ሁኔታ አለ። በተቻለ መጠን ይጠቅማል ብዬ ሳስብ የምናገር ይመስለኛል። ግን እንደ ድሮ በየደቂቃውና በየሰዓቱ በየቀኑ ማብራቱ ይቀራል። መልካም። እንግዲህ የኢትዮጵያ ፖለቲካ ከተቀየረ አንድ ዓመታትን አስቆጥሯል። በዚህም ስክነት ይጠበቅበት ነበረ ይሄ ፖለቲካ ሂደት በአንድ ዓመት ጊዜ ውስጥ። ነገር ግን እንደ አዲስ ትኩሳቶች ተቀስቅሷል። ባለፈው ሳምንት እንደሚያስታውሱት በአማራ ክልል በተነሳ የመፈንቅለ መንግስት ሙከራ ትልልቅ አመራሮች ተገድለዋል። በፌዴራልም እንደዚሁ ሁለት ጀነራሎች ሞተዋል። አገሪቱ ያለችበት ሁኔታ እንዴት ይረዳሉ? መፈንቅለ መንግስት ውስጥ ደግሞ ምን እንደምታ ነበረው? በሁለት ጎራ የተከፈለ ነው። መፈንቅለ መንግስት ነበር በጭራሽ አልነበረም የሚለው እንዴት ይረዱታል እንደ ፖለቲከኛ? እንግዲህ በሽግግር ውስጥ ነው ያለነው። እንደ ኢትዮጵያ ውስብስብ ፖለቲካዊ፣ ማህበራዊ እና ኢኮኖሚያዊ ችግሮች ተዛራሪና ተፎካካሪ ሀሳብና አደረጃጀቶች ባሉበት ሀገር ውስጥ ወደ ሽግግር ስትገቢ በተለይ 27 ዓመታት ቆልፎ ጠርንፎ ከያዘ አምባገነናዊ ስርዓት በጣም ፈጣን ወደ ሆነ የፖለቲካል ምህዳሩ የማስፋት ፖለቲካል ሊበራላይዜሽን ስትገቢ ግጭቶች፣ መንገጫገጮች ይመጣሉ። ይህን ነገር ቀድመን በጣም ያጠና ነው እና ፕላን ያደረግ ነው ስለነበረ እስካሁን የተፈጸሙት ችግሮች ከዚህ ሊብሱ ይችሉ ነበር። ሶ ዊ ሃቭ ቱ ካውንት አወር ብለሲንግ ካለው አገራዊ፣ ክልላዊ፣ አህጉራዊ፣ ኢኮኖሚያዊ፣ ፖለቲካዊ እና የጸጥታ ችግር አንጻር የኢትዮጵያ ሽግግር ሊገጥመው የሚችለውን ከፍተኛ አደጋ እስካሁን አልገጠመውም። አንዳንድ የገጠሙ አደጋዎችን በርብርብም በፈጣሪ እርዳታ ይመስላል እየተቋቋምን እየሄድን ያለ ነው። ስለዚህ ችግሩ የዛን ያህል የከፋ አይደለም። ሊደርስ ከሚችለው አንጻር የዛን ያህል የደረሰ የለም። ሰሞኑን የተፈጠረው አሳዛኝ ክስተትም በሽግግር ወቅት የሚፈጸም ነው። ስህተቶች ተደራርበው እድል የከፈቱለት ግጭት ነው። ክርክሩ መፈንቅለ መንግስት ሙከራ መሆኑ ለምን እንዳጠያቂ እንደሆነ
አይታየኝም። ክላሲካል የሆነ የፌልኩ ምንላቸው ክላሲካል የሆነ ሙከራ ነው። ዝግጅቱ በቂ ነበር አልነበረም? ከሚሞከሩ ኩዎች ውስጥ የፈንቅለ መንግስት ውስጥ ከሁለት ሶስተኛ በላይ አይሳኩም እና ያልሳካ የፈንቅለ መንግስት ሙከራ ነበረ ነው አይደለም የሚለው አይደለም ክርክር ውስጥ መግባት ያለበት። ለምን አስፈለገ? ታሪክ እንግዲህ አሸናፊዎችና ተሸናፊዎችን ሲጽፍ አሸናፊዎች ናቸው ሁሌም ታሪክ የሚጽፉት። ከዚህ አንጻር የተሸነፉትን ወይንም ያልሳካላቸው ሰዎች ብቻ በመኮነን ሳይሆን ይሄ ሽግግር ውስጥ ምን ስህተት ተፈጸመ? በክልል ደረጃ በፌደራል ደረጃ ምን ስህተት ስለተፈጸመ ነው ትላንት ለነጻነት የታገሉ ሰዎች ትላንት ለነጻነት ታግለው በአምባገነን ስርዓት ታስረው ተሰቃይተው ይሄ ፖለቲካ ለውጥ መጥቶ ነጻ አውጥቷቸው በዛና ባገኙ ነጻነት በጣም ደስተኛ ሆነው ይሄን እንመለው በግል ስለዋሯቸው ነው ጀነራሉን በጣም ደስተኛ ሆነው በደስታም እሳቸውም ተደስተው የክልልና የሀገር ህዝብም ተደስተው በክብር ኃላፊነት የሰጣቸው ግለሰብ ይሄንን ሙከራ ለማድረግ ምን አይነት የፖለቲካ ኢንቫይሮንመንት ነው ወደዛ ያመራው? ምክንያቱም ይሄ ክስተት አልፏል። ተሳካልሳካ አልፏል። የሞከሩትም ወይ ተገደሉ ወይ ታሰሩ። የተሞከረባቸው ወይ የቆሰሉ ወይ ተገደሉ አልፏል። ግን ምን አይነት ስህተት ቢሰራ ነው በዚህ ተሽግግር ውስጥ ወደዚህ የመጣ ነው የሚለው መከራከር ያለብን እዛ ላይ ይመስለኛል። ማጥናትና ማጤን ያለብን እሱ ይመስለኛል። የሞቱትን አንመለሳቸው። ሌላ እንዳይሞት ግን መቀልበስ እንችላለን። ያለፈውን የኩ ሙከራ ተቀልብሷል። ሌላ እንዲህ አይነት አደጋ እንዳይፈጠር ደግሞ ከዚህኛው ለመማር እሱ ነው መጤን ያለበት ይመስለኛል። መንገድ ማያስያዝ ሲችሉ ጫና ማፍጠር ሲችሉ የአንድ ክልል ለዛውም የአንድ በሁለተኛው ትልቁ ክልል የዛ ዘርፍ ኃላፊ ሆነው የሁለተኛው ትልቁ የገዢ ፓርቲ የማዕከላዊ ኮሚቴ አባል ሆነው ከክልል ባለስልጣናትም ሆነ ከፌደራል ባለስልጣናት ጋር ስልክ አንስተው መደራደር መወያየት መከራከር ሲችሉ ወደ እዚህ እርምጃ የሚያስገባ ምክንያት ያለ አይመስለኝም። ስለዚህ ነው የጀነራሉና የግብራብሮቹን ብቻ ሳይሆን በአጠቃላይ የክልሉ ፖለቲካና የሀገራችን ፖለቲካ ምን ቢሆን ነው እንዲህ አይነት አመለካከት መወያየት መደራደር መከራከር ሲቻል ወደ ጉልበት በጉልበት በተለይ ደግሞ አመራርን አስወግዶ ወደ ስልጣን ወደ መምጣት ምን አመጣው? ከሳቸው ለምሳሌ እኮ ከዶክተር አምባቸው በፊት ገዱ ከስልጣን ተነስተዋል። ገዱ ተክቶታል። ያለው አመራር አልተገበባቸውም ወይ ደግሞ ሌላ ቦታ ነው የምትፈልጉት ስለአለ ገዱ ነስተውታል። እኛ ጋር ለማን አንስተውት በሽመልስ ተክቷል። አሁን የድሮው ኢህአዴግና የዛሬው ኢህአዴግ በጣም የተለያየ ነው። በአሁኑ ኢህአዴግ ውስጥ ስልጣን በእንዳውም ያለን ኮምፕሌንት ያለን ትችት ገና ሰው ወንበሩ ላይ ገና ሳይረጋጋ ነው እንደምታነሱት ነው እንጂ ስልጣን አንድ ሰው ከፈለገ በቀላሉ የሚገኝበት አንድ ሰው በስልጣን ላይ መቆየት ካልተፈለገ በከፍተኛ የውስጣዊና የውጫዊ ጫና ማንሳት በሚቻልበት ሰው ወደ መግደልና በኃይል ለውጥ ለማምጣት የሚያደርገው ምክንያት አልታየኝም። ግን የሚታዩ ሌሎች ነገሮች አሉ። የኩልሉ ፖለቲካ ባለፉት 6 ወራት በጣም ጦዟል። ጦረኝነት ጀብደኝነት በጣም ጦዟል። የመሳሪያ ልውውጥ ጦር የማሰልጠን ፖለቲካው ራሱ ለጦርነት እየተዘጋጀን ነው የሚለው ነው። አይ ቲንክ ይሄ ኢንሲደንት ከመፈጸሙ 3-4 ቀናት ልዩ ኃይል ያስመረቁ ጀነራሉ የተናገሩት ነገር ግልጽ ነበር። ለጦርነት ነው እየተዘጋጀን ያለ ነው። የዛሬ 500 የነበረው ጦርነት ነው አሁን በአድጋሚ የመጣው የሚል እሳቸው ብቻ አይደሉም። አክቲቪስቶች የፖለቲካ አመራሮች በየቦታው የሚናገሩት ዴ በአንድ ሀገር ውስጥ ነው የኖርን ያለ ነው። ማን ነው በአማራ ላይ ጦርነት እየዘመተ ያለው? ፖለቲካ ፉክክር ሊኖር ይችላል። አማራ የሚገባውን ስልጣን ንብረት ክፍፍል አላገኘም ማለት ይቻላል። ግን አማራ ለመውረር እየተዘጋጀ ያለ አማራ ተነስቶ ለጦርነት መዘጋጀት አለበት የሚል አይነት ኢንቫይሮንመንት በጣም እየሰፋ ስለነበረ በዛ ውስጥ የፖለቲካ ጡዘቱ በሳቸውም ላይ በሌላውም ላይ ጫና አንጥቶ ወደዚህ እንዳደረሰ ነው የሚታየኝ። በዋናነት አክቲቪስቶቹ ሲቀሰቅሱ የነበሩት የኦሮሞ የበላይነት እየመጣ ነው የሚል ነው። በግልጽ በስልጣንም ራሱ ጥያቄው
በጣም የሚያስደነግጥ ያማራ ቁጥር ይሄ ነው ያ ኦሮሞ ቁጥር ይሄ ነው እስከመባል ድረስ ሁለቱ ሰዎች ብቻ ኢትዮጵያን እንደሚያሽከረክሩ ወይም ሁለቱ ብሔሮች ብቻ ኢትዮጵያን መግዛት እንዳለባቸው ሰጣ ገባ በጣም የሚያሳዝን ነበር ቀደም ብሎ የኦሮሞ የበላይነት እየመጣብን ነው ተዘጋጅ ታጠቅ ተነስ የሚሉ ቅስቀሳዎች በኃይለ ነበሩ በሶሻል ሚዲያው ለውጡ ከመጣና ስልጣን ውስጥ ከተገባ በኋላ የኦሮሞ የበላይነት አለ ከተባለ እሱ በሐዝ ቀርቦ ባሉ ተቋማት ተተችቶ የማረሚያ እርምጃ መውሰድ ነው ኃይል አያስፈልግም ነው ምክንያቱም በኃይል እየጫና ያለ ቡድን እስከሌለ ድረስ ወጥቶ እኮ መነጋገር ይቻላል በአማራ ላይም እየደረሰ ያለ በደል ካለ በትግሬ ላይ ያለ እየደረሰ ያለ በደል ካለ ኢኒኳሊቲ ኢፍትሃዊነት ካለ ያን ኢፍትሃዊነት አቀርቦ መከራከር ይቻላል ድሮ ቢሆን ኖሮ ስለ ኢፍትሃዊነት በዚያ ሀገር ሚዲያ መናገር አንችልም ውጪ ሀገር አስቀምጠን ጃም እየተደረገ ነበር ምናገብደው ዛሬ በሚዲያ ማድረስ ይቻላል በየስብሰባዎች እየተከራከረን እየተወያየን ነው ይሄ ሐሳብ በግልጽ በየቦታው እየተላለፈ ነው ስለዚህ ወደ ጉልበት የሚያስደርስ ምክንያት የለም የፖለቲካ ምህዳሩ ከልክ በላይ ተለጠጠ ይላል መንግስትን ድሮ የፖለቲካ ምህዳሩን ዘጋችሁት ብለን ታገልናቸው አሁን ዳውም ከልክ በላይ ተለጠጠ ብለን በመንታቻቸው ወቅት ላይ ወደ ግልበት የሚያደርስ ነገር የለም የኢትዮጵያ ፖለቲካ በዋናኝነት የሶስት ቡድኖች የፖለቲካ ሽኩቻ ነው ላለፉት ረጅም አመታት የኦሮሞ የአማራና የትግራይ ለሂቃን የፖለቲካ ሽኩቻ ነው የፖለቲካ ሽኩቻ በልዩ ልጆቻችንም የሚቀጥል ሊሆን ይችላል ሽኩቻውን ፉክክሩን ማስወገድ አንችልም ግን የፉክክሩን ህግጋት ሜዳ ማስተካከል እንችላለን የፉክክሩን ህግጋት አካሄድ ማስተካከል የምንችለው ግን በጠመንጃ አይደለም በውይይት በድርድር ነው እንደመጣው ካንቺም ጋር ከሌሎችም ጋር ስናገር የነበረው ይሄ ሊመጣስ እንደሚችል በዛ ጊዜ የነበረው ዩፎሪያ ደስተኝነትና የለውጥ ወላፈን ብዙዎችን እያረሳሳ በነበረበት ወቅት ይሄ ይቀርና ነገፉ ህክር ይመጣል የዛሬው ጊዜያዊ ፍቅር እያለቀ ሲሄድ መፎካከር መኮራኮም ስለሚመጣ ወደ ግጭት እንዳያመራ ሮድ ማፕ ያስፈልገናል እንደራደር በምርጫ ጉዳይ ላይ በስልጣንና ሀብት ክፍፍል ላይ በተለያዩ ጉዳዮች ላይ እንደራደርና ለፉክክር ሜዳው ገደብና በጅለት ብዬ ስማጸን የነበረበት ምክንያት ለዚህ ነው እና አሁንም ቢሆን ፉክክሩ በተለያዩ ብሔሮች በተለያዩ ቡድኖች በተለያዩ ፓርቲዎች መካከል ፉክክሩን ማስወገድ አንችልም ፉክክሩ ግን ከፈር ለቆ ወደ መገዳደልና መጨራረስ ወደ ወንጀል እንዳይገባ መጠቀቅ አለብን እሱን ደግሞ በመኮነን ብቻ ሳይሆን ያገሪቷ ለይቃን በመደራደር ነው ማስቀመጥ ያለባቸው አቶ ጆራ አንድ ነገር አስቀምጡ በግልጽ ምንድነው ወደዚህ ምን አመጣቸው የሚለው ነው እኔን በጣም የሚያሳስበኝ ብለዋል በግልጽ ያስቀምጡ ምናልባት ይጥቅመን ይውላል ምንድነው ወደዚህ አመጣቸው ወሳቸው ክልል ውስጥ በጣም ጸረ ፌደራላዊ የሆነ የአማራን ህዝብ ከሌላው ህዝብ ጋር የሚያጋጭ አደገኛ የፖለቲካ አዝማሚያ እየመጣ ነበር የአማራ ብሔረተኝነት አዲስ ነው ይሄንን ብሔረተኝነት ከርክ በላይ ለጥጦ ኦረኛ ብሔረተኝነት የሰርቢያን ብሔረተኝነት የሚመስል ባህሪ እየመጣ ይዞ ነው የመጣው ለምሳሌ በግልጽ ግጭቶች ሲካሄዱ ነበር መተከል የአማራ አካል ነው በጉልበት መመለስ አለበት የሚል ከፍተኛ የሶሻል ሚዲያ በሚዲያ ዘመቻ ይካሄዳል አይደለም ብሎ የሚናገር የአማራ ሊቅ የአማራ አመራር ታይም ቀጥሎ 250 ሰው ተገልሎ በክልሉ ልዩ ኃይል ሰርቤ ጉርጋስ ይከፈርበት ታያለሽ ቅማንት ጥያቄ ያለ የቆየ ያጋጨ ይሄንን በድርድርና በውይይት ከመምጣት ይልቅ ይሄ ወያኔዎች ውስጣችን ያደረጃቸው ነው በሚል ከፍተኛ ጦርነት ተካሂዶ የህዝብ ትልልቅ ሲሆን ታያለሽ የወሎ ኦሮሞች የራሳቸው አስተዳደር አላቸው እነዚህ ኦነግ ናቸው ዝም ብሎ ኦነግ ነው በማለት ከፍተኛ ዘመቻ የፕሮፓጋንዳ ዘመቻ ይካሄዳል ቀጥሎ ልዩ ኃይሉ ወደዚህ ገብቶ እርምጃ የሚወስድበት የህዝብ ልቀት የሚወሰድበት ሁኔታ ነበር አንደኛ ፕሮፓጋንዳው አደገኛ ስለነበረ ካውንተር ናሬቲቭ ከአማራ ሊቃን ያስፈልግ ነበር ከአማራ አስመስተዳድር ያስፈልግ ነበር እነሱ ካላደረጉት የፌደራል የኢህአዴግ አስተዳደር ጠርቶ ውይይትና ክርክር እርምት ሊደረግበት ፕሮፓጋንዳው ገና ወደ ግጭት ሳይሄድ ወደ ግጭት ሲገባና የክልሉን ህግ የፌደራልም ህግ ጥሶ እርምጃ ሲወሰድ ደግሞ ያንን ለማስተካከል ህጋዊ ፖለቲካዊ እርምጃ ያስፈልግ ነበር አልተደረገም እየጨመረ እየጨመረ መጣ እየጨመረ መምጣቱ
በገዩ ፓርቲ አዴፓና በአዲስ አዴፓስ በገቡ ወይም በሌሎቹ መካከል ክፍተት እየመጣ ክልል ውስጥ ውድድር ነፈክሩ ወደ መዛዛት እንዴ የግድያ ቆ ከመካሄዱ በፊት በሶሻል ሚዲያ ላይ ገደሏቸው ፈንግሏቸው እናምባቸውን ገደሏቸው ፈንግሏቸው እየተባለቆ ዘመቻ ሲካሄድ ነበር። ይሄን ዘመቻ አይ ብሎ የተናገረ የገሰጸ ኃይል አልነበረም። እንዳውም በቡድን ተካፍሎ ማን የበለጠ አክራሪ ነው ማን የበለጠ ጡዘቱን ያከረረ ውሉን ያከረረ ማን ይሄድ ሚል ፎክሮን እንዴ ብራኑ ነጋ በደባርዳር ላይ ሰብሰባ ላይ አካሂድ ሲል ክላሽ ያዙ ወጣቶች ሰልፍ ወጥቶ አባረሩት። ክላሽ ያዙ ክላሽና የፖለቲካ ምህዳር አይገናኙም። ክላሽ ያዙ ወጣቶች እንደ ጀግና ነው ታዩት አልተቀጡም ዝም ተብሎ ነው ያለፈው። ብራኑን በክላሽ ያባረረ ነገ አምባቸውን በክላሽ ማይገልበት ምክንያት አልታየረም በዛው ወቅት። እና ይሄ ጡዘት ይሄ ክረት ይሄ ጦረኝነት ዋርሞንገሪንግ ምንለው ገደብ ሳይበጅለት ስለቆየ የሲቪል ፖለቲክስ ምንለው ወደ ዋር ፖለቲክስ እንደተሻገረ ነው ታየ። እዚህ ሁሉ ሁኔታ ውስጥ እንግዲህ የፌደራል መንግስት የሚኮነንበት ፍኖተም ካርታ ለማስቀመጥ ለዚህ እንደ ምሳሌ እየነሳ ነበር እሱን ይሄን ያምኑበት አድርሶ የፖለቲካል መዳሩ ሰፋ የፖለቲካል መዳሩ ሰፋ ሁሉም ሰው ተደሰተ። ከዚህ በፊት እንዳልኩሽ የዱሮ አንድ ኢሃዴግ ይባል ክለብ ብቻ የሚጫወተበት እግር ኳስ ሜዳ ውስጥ 100 ምናምን ፓርቲዎች ከውጭም ከእስር ቤትም ወጣው ገቡበት። ግን ህግጋቱ ግልጽ አልነበሩ ጎል ፖስቱ የጋው እንደሆነ አይታወቅም ዳኛማ እንደሆነ አይታወቅም። እነዚህ ጉዳዮች ላይ በመደራደር በመከራከር ስምምነት ላይ መድረስ ነበርባቸው። የፌደራል መንግስትና የፌደራል አመራር ሊተች የሚገባው ይሄን ምክንያቱም ይሄን ሽግግር እንዲመራ ትልቅ ኃላፊነት የተሰጠው ለኢሃዴግ ነው። በዶክተር አብይ የሚመራው የለውጥ እና የሽግግር አመራር ተብሎ ኃላፊነት የተሰጠው እሱ ነው። ይሄን ማደራጀቱ ላይ በፍጥነት እና በጥልቀት አልተሰራበትም። ይሄ አንዱ ተችት ነው። ሁለተኛው የፖለቲካ ፕሮሰሱ እንዳለ ሆኖ የሴኩሪቲ ኢሹም ላይ ቢሆን ባህል ለምን አልገቡም ሳይሆን ትግስት አሰፉ ሳይሆን ኮኦርዲኔሽኑ በክልል የደህንነት በክልል የጸጥታ አካላትና በፌደራል የጸጥታ አካላት መካከል እንደ ድሮ የነበረው አይነት አሰራር ሊሰራ እንደማይችል መገመት ነበርባቸው። ስንወተውትም ነበር ምክንያቱም ድሮ የተማከለ አገዛዝ ነበር። ምንም እንኳን ፌደራል ይባል እንጂ በህውሃት አመራር ስር የተማከለ ደህንነቱን በጌታቸው አሰፋ ስር መከላከያውን በሳሙራ ስር ሆኖ ሌሎች ክልሎች በሙሉ በቀጥታ ከዛም ይታሰዙበት ሁኔታ ነበር። የፖለቲካ መዳሩ ስታሰብ ሊብራሊዝም ሲመጣ ክልሎች የራሳቸውን በህግ የተሰጣቸውን decentralized power አሰርት ማድረግ ይጀምራሉ ማለት ነው። ያን ሲጀምሩ በጸጥታው ላይ የክልልና የፌደራል ጸጥታ መናበብ ላይ መተባበር ላይ ጫና እየፈጠረ መጣ። ከዚህ አንጻር አትሊስት ለሽግግሩ አዲስ ሪኮንፊግሬሽን አስፈላጊ ነበር የሚል አመለካከት አለኝ። በክልል ጸጥታና የፌደራል ጸጥታ በጣም በተቀራረበ መልኩ በጣም በተናበበ መልኩ ለማሰራራት አዲስ ድርድርና አዲስ ውይይት ማድረግ አስፈልጊ ነበር። ያ አለማድረጉ ክፍተት በየቦታው እየፈጠረ እንደሆነ ነው እናየው። በተለይ ደግሞ በመከላከያው ላይ ከፍተኛ ጫና መጣ። ግጭት በተለይ ህብረ ብሔራዊ በሆኑ ክልሎች መካከል የተለያዩ ብሔሮች ባሉበት አካባቢ ውስጥ ግጭት በተፈጠረ ቁጥር ያለው የክልል የጸጥታ መዋቅር በተለያዩ ተቧደኑ ቡድኖች ተአማኒነት ስለሌለው የግድ የፌደራል ኃይል የሚመጣበት ሁኔታ ነበር። የፌደራል ኃይል ደግሞ ከክልል የፖለቲካና የጸጥታ አመራር ጋር ያለው ግንኙነት የሻከረ ስለነበረ አቀናይቶ መሄድ ላይ ችግር እንደፈጠረበት ነው የሚታየው።
ይሄ ሁሉ ጊዜ እርሱ እንደሚናገሩት ሽግግር ይሄ ሽግግር ይላል ሁሉ ጊዜ ሽግግሩ ሲሉ ሰማለሁ። ባለፈው የዛሬ አመት አካባቢም ከእርሶ ጋር ተገናኝቼ ሳወራ ስለ ካዝናው ባዶነት ለጠቅላይ ሚኒስትሩ የሰጡት ካዝና ባዶ ነበረ ብለዋል። ያው ደግሞ እንደሚታወቀው ህዋትም አኩርፎ በሩን ዘግቶ ወደ መቀሌ የመሸገበት ሁኔታም ነበረ። የፌደራል መንግስቱ ወይም የለውጡ አካል በዚህ አጣብቂኝ ውስጥ በነበረበት ጊዜ እናንተንም ጨምሮ እርሶንም ጨምሮ ታዋቂ ፖለቲከኞች ከስራችሁ ብዙ ነገር ያላችሁ ህዝብን ማንቀሳቀስ የምትችሉ ሰዎች መስከን ማገዝ አልቻላችሁም ነው በዋነኝነት የሚነሳው ነገር። ከፌደራል መንግስትስ የዚህን አክል ትልቅ ነገር መጠበቅ ነበረባችሁ? እንግዲህ በለውጡ ስንመጣ ሁለት ኃይል ሁሌም ይኖራል። ለውጥ የሚፈልገው ኃይል ቼንጅ ኤጀንትስ የምንላቸው እና ለውጡን የሚቋቋም ሪያክሽነሪ ኃይል የምንላቸው ይኖራሉ። ሽግግር እንዲሳካ ከተፈለገ የለውጥ ፈላጊው ኃይል በአንድ ጎራ መሰለፍ ብቻ ሳይሆን አብሮ መንቀሳቀስ ወሳኝ ነው። ለውጥን መደገፍ ብቻ ሳይሆን ፓሲቭ ሰፖርተር የምትሆኝበት እና አክቲቭ ሰፖርተር መለወጥ መቻል አልነበረበት እና ተሞክሯል። አሳምነውም ቢሆን ወደዚህ የገቡበት የለውጥ አካሉ መጠናከር አለበት። ለውጥ የሚፈልገው በገዩ ፓርቲ ውስጥም ይሁን ከተቃዋሚው ከተየቦታው ከውጭም ከእስር ቤትም የወጣው አንድ ላይ መሰባሰብ አለበት ተብሎ ተሞክሯል። ለሁሉም የሚታየኝ በደንብ ሲስተማቲክ አላደረግ ነው መሆን አለበት ብሎ ብቻ ስለተበራ እንጂ ስለተወራ ወይ ደግሞ ጫና ካምፔን ስለተደረገ እንጂ ሰብሰብ ማድረግ ሲስተማቲክ የሆነ ፕሮግራማቲክ በሆነ መልኩ ቅድም አንቺ ባልሽው በፍኖተ ካርታ በተመራ የት ነው መድረስ የምንፈልገው? ስምምነት ኮንሰንሰስ ያስፈልግ ነበር። በየትኛው መንገድ ነው የምንሄደው? ስትራቴጂ ያስፈልግ ነበር። እነዚህ ላይ አንድ ባንድ ሳይደራደር ነው አንድ ላይ ህዝቡ የገባው። አሁንኛም ጋር ኦሮሚያም ጋር ብትወስጂ ጀነራል ከማል የጸጥታ ኃላፊ ሆኖ ነበር። ከትንሽ ወር በኋላ ተጣልተው የወጡበት ሁኔታ ነው የምታዩ። ዋይ ሰዎችን ከማምጣት በፊት ጥልቅ የሆነ ኃላፊነታችሁ ይሄ ነው። በአንድ ፓርቲ በሚመራ መንግስቱ ስለነበረ ኃላፊነታችሁ ይሄ ነው፣ መብታችሁ ይሄ ነው፣ ገደቡ ይሄ ነው የሚለው ላይ ጥልቅ ድርድር አልነበረም። ሌላው በተለይ የዚህ ለውጥ አካል ውስጥ እንግዲህ በአክቲቪስት የነበሩ ሰዎች አለን፣ በኢህአዴግ ውስጥ ሲታገሉ የነበሩ ሰዎች አሉ፣ አማጺ ሆነው ሲሰሩ የነበሩ አሉ፣ በረጅም የተቃውሞ ትግል ውስጥ የነበሩ አሉ። እነዚህ ልምዶች አንድ ላይ ሰብሰብ አድርጎ በተማከለ መልኩ አንዱ ለአንድ ግብአት ሊሆን በሚችለው መልኩ ማራመድ በደንብ አልተሰራበትም። ስለዚህ አብዛኛው ሰው ለውጡን ይደግፍ እንጂ ለውጡ ወዴት እየሄደ ነው፣ በምን ፍጥነት ነው የሚሄደው፣ ነገ ምን ይሆናል የሚለው ላይ የለውጡ አካል ሆኖ አልተገኘም። አክቲቭ ያልሆነ ደጋፊ ደግሞ ወይ ነገ ሪአክቲቭ ሆነ ወደ ሌላ ጎራ የሚገባበት ወይ ደግሞ ሸክም የሚሆንበት እድል ነው ያለው እና እዚህ ጋር ችግር አለ። እንግዲህ ይህንን ቀጥታ ብቻ በአመራሩ ላይ ብቻ አይደለም፣ በእኛም ሳይድ፣ በተቃዋሚውም ሳይድ፣ በአክቲቪስቱም ሳይድ፣ በኢንተሌክቹዋሊ ሳይድ ምን ተሞከረ? የመጀመሪያዎቹ ስድስት ወራት በማጨብጨብ ነው ያለቁት። በመጀመሪያዎቹ ስድስት ወራት ትችት ራሱ የምናቀርበውን ሰዎች አፋችን በማስያዝ ላይ ነው የባከነው። መሰራት የነበረባቸው የተሳኩ ለውጦችን፣ ሽግግሮችን፣ የከሸፉ ሽግግሮችን በማየት እኛ ጋር ከተሳኩት የበለጠ በምን መልኩ እንሳካለን፣ ምን እንለምዳለን፣ ከከሸፉት ምን ተምረን ስህተቶችን እናስወግዳለን የሚለው ላይ ምሁራኑም በቂ እውቀት ማመንጨት ላይ ያነጣጥሩ አይመስለኝም። የሞከሩት ምሁራን ደግሞ አድማጭ አላገኙም። በተለይ ደግሞ ተቃዋሚ ኃይሎች መጡ፣ ቢሮቸውን ከፈቱ፣ እራት ግብዣና ምሳ ግብዣ ላይ ብቻ ፎቶ ከመነሳት ውጪ በበቂ መልኩ መንግስት ላይ ራሱ ጫና አላደረጉም። ብዙ ጉዳዮች ላይ እስካሁን ተቃዋሚውን የሚመለከቱ ያልተፈቱ ማአት ነገሮች አሉ። ለምሳሌ ይሄን ለውጥ ሲመጣ ኢህአዴግን መጣል እየተቻለ ኢህአዴግ እንዲቀጥል የተባለበት አንዱ ምክንያት የተዘጋጀ ተቃዋሚ ፓርቲ ስላልነበረ ነው። አሁንስ የተቃዋሚ ምርጫ ቢካሄድ ምርጫን አሸንፎ ሀገር ለማስተዳደር በቂ የፖሊሲ የመዋቅር የአመራር ዝግጅት ያለው ፓርቲ በኢትዮጵያ ውስጥ ስንት አለ? አንድ አመት ተቃዋሚውም ቢሆን ዌስት ነው ያደረገው፣ አባከነው። እና ገዢው ፓርቲ ብቻ ሳይሆን
ይሄን ለውጥ እንዲመጣ ከፍተኛ ትግል ያደረገው ለ50 አመት የቆየው ሊቃን ሊተች እንደሚገባ ነው ይታይ።